ሰላም ዛሬ ይዤላችሁ የቀረብኩት አሁንም በእንግሊዘኛ የሚጽፉ ከሆነ በየትኛውም መንገድ እንግሊዘኛን የሚጠቀሙ ከሆነ አንድ የሚጠቅም ቱል ይዤላችሁ መጥቻለሁ። ቱሉ ከዚህ እንደምታዩት ኩልቦት ትባላለች። ይቺ ኩልቦት አገልግሎቷ ፓራፍሬዝ ለማድረግ ግራመር ስህተት እንዳይኖር ቼክ ለማድረግ የምትጠቅም ቱል ነች። እስቲ ፕራክቲካሊ ምን እንደምትመስል እንያት። ተጠቀምኩት ያለ ክሮም ጋር ገባለሁ። ደን እዚህ ሰርች ጋር coolbox.com ይዘባለሁ። እሱን ከጻፍኩ በኋላ ይመጣልን እናያለን። እዚህ እንደምታዩት ቱል ይከፈታል። ኢንስታሌሽን አይጠበቅባችሁም። ምናልባት አካውንት ሳይን አፕ ማድረግ ይጠበቅባችኋል። ይሄን ከከፈታችሁ በኋላ እኔ አሁን እየተጠቀምኩ ስለሆነ ከዚህ እንደምታዩት ሳይን አፕ አድርጌያለሁ። እናንተም እሱን ማድረግ ነው። እንደማንኛውም አፕሊኬሽን ስለሆነ ቀላል ነው። ስለዚህ የሚሰጠን ጥቅም ምንድነው ያለ እንደሆነ ፓራፍሬዝ መንገድ መጻፍ ማለት ነው። ግራመር ቼከር ከጻፍን በኋላ እዚህ ፔስት አድርገን ቼክ ብናደርግ የግራማቲካል ችግር ካለ ያቀርብልናል። ሰመራይዘር ማለት ከፓራፍሬዘር የሚለየው በዛም ብዙ ዶክመንት አጭር በሆነ መንገድ ብዙ ሀሳብ አጭር በሆነ መንገድ እንዴት እንደሚገለጽ ለማሳየት ነው። በመጨረሻም ይቺ ኩልቦት በኤክስቴንሽን መልክ ልትገባ ስለምችል እሷን መጠቀም እንችላለን። ከወርድ ጋር ኤክስቴንሽን አዲንስ ማስገባት እንችላለን። ጉግል ክሮም ጋር ጉግል ዶክስ ጋር በኤክስቴንሽን መልክ ኢንስቶል እናደርጋት እንችላለን ማለት ነው። ይህን ካደረግን እስኪ ለምሳሌ ያለ ያስኩት ዶክመንት አለ። እሱን ቴስት እናደርግ። ሳምፕል ዶክመንት ዋን የሚለው በተቻለ መጠን በግራመርም በአቀራረብም የተሻለ ዴፊኒሽን የመጀመሪያው ነው። ግን ኤረር ሊኖርበት ስለሚችል እስኪ ቼክ እናድርግ። ይህን ዶክመንት ሴሌክት አድርገን ኮፒ እናደርጋለን። ኮፒ ካደረግን በኋላ እዚሁ ተመልሰን እንመጣና ፔስት ቴክስት የሚላለ ፔስት ቴክስት አደርጋለሁ። ፔስት ቴክስት ካደረግኩ በኋላ ግራመር ቼከር ከሆነ ግራመር ቼከር ጋር አለ። አሁን ለጊዜው ፓራፍሬዘር ጋር ስለሆንኩ ፓራፍሬዝ ማድረግ ነው የምፈልገው። ስለዚህ ይህን ፓራፍሬዝ ማድረግ ክሊክ አደርጋለሁ ማለት ነው። ክሊክ ካደረግኩ በኋላ ፕሮሰስ እያደረገ ነው። በዚህ በኩል የምታዩት ይህ ሳይድ የመጀመሪያ ኦሪጂናል ዶክመንት ይሄ ነው። ፓራፍሬዝ ከተደረገ በኋላ በዚህ ይመጣል። አሁን ጨርሶልኛል። ልዩነቱን ቼክ እናድርግ። ከዚህ እንደምታዩት ሰርቬይንግ ኢኔብልስ አስ ቱ አኳየር ነው የሚለው። ከዚህ ግን ሲጀምር እንዴት ነው እንደገና ሲጽፍ we may collect data on the relative locations, horizontal distance and elevations of sites via surveying. This information is subsequently utilized to create plans, maps and land records as well as split land, drought engineering projects and calculate areas and volumes በሚል በዚህ መልክ አስቀምጦልኛል። እዚህ ጋር ማረጋገጥ ያለባችሁ ፓራፍሬዝ ሲያደርግ ከመጀመሪያው ትርጉም ለውጥ ያለው የለውም የሚለውን ማረጋገጥ ያለብን ራሳችንን። እኔ ሰርቬይንግ ትርጓሜ ከዚህ ሳይሆን ምንም አይነት ችግር የለበትም። ስለዚህ በትክክል ፓራፍሬዝ ተደርጓል ማለት ነው። ይህን መጠቀም እንችላለን። ሌላው አማራጭ እዚህ በተለያየ ከለር የምታዩዋቸው አማራጭ ወርዶች ከዚህ የተለየ ሌላ አማራጭ ወርድ ከፈለጋችሁ እንደ አማራጭ ነው እንትን ያላችሁ። አሁን ለምሳሌ ኤሌቬሽንስ ኦፍ የሚል አለ። ለኤሌቬሽን ምን ኦልተርኔቲቭ ወርድ አለ? ሄይትስ ልንል እንችላለን፣ አልቲቲዩድስ ልንል እንችላለን። ኤሌቬሽን ራሱ ስሎፕ ምናምን የሚሉት ነገሮች አሉ። ሆሪዞንታል ዲስታንስ አለ፣ ሎኬሽን አለ። የሚቀር ሌላኛው የቨርቲካል ዲስታንስ የምንለው ኤሌቬሽን ስለሆነ በቃ ኤሌቬሽን ገላጭ ነው። ከዚህ የተለየ ወርድ አያስፈልገውም። አልፋለሁ። ሳይትስ የሚለው ሌላ ምን ትርጓሜ ሊኖረው ይችላል? ፖይንትስ፣ ኦብጀክትስ፣ ሎኬሽንስ፣ ፕሌስስ፣ ስፖትስ ሌላ ወርድ አማራጮች አሉ። መቀየር እንችላለን ማለት ነው። ዚስ ኢንፎርሜሽን ኢዝ የሚላል። ኢንፎርሜሽን በቀይ እንደምታዩት አማራጭ ወርድ አለ ነው። ክሊክ ባደርግ ዴታ፣ ኢንፎ፣ ኖሌጅ፣ ማቴሪያል፣ ኢንፑት፣ ኢንቴሊጀንስ፣ ዶክመንቴሽን
ለዚህ ትርጉም በተሻለ መልክ ኢንፎርሜሽን የተሻለ ስለሆነ እንዳለ እጠቀማለሁ ማለት ነው። መልካም። ስለዚህ ፓራፍሬዝ ወይም በሌላ መልክ መግለጽ ማለት በዚህ መልክ በአጭር ተሰርቶልናል። ሌላኛው በጣም ጠቃሚ ነገር ብዙ ጊዜ የሚገጥመን የግራመር ችግር ስለሆነ እስኪ ግራመር ደግሞ ሌላኛውን አማራጭ አምጥተን ቼክ እናድርግ። እስኪ ሌላ ዶክመንት ቱ ጋር ያስቀመጥኩት አለ። ይሄው ተመሳሳይ ነው። አንዳንድ የግራመር ኤረሮች እንዲኖሩት አስተካክየዋለሁ። ሲያስተካክለው እንድናየው ማለት ነው። ይህን እንደዚህ እናደርጋለን። ሴሌክት እናደርጋለን። ሴሌክት ካደረግነው በኋላ ኮፒ፣ ይህን ኮፒ ቱል ዋጋ ሄደን እዚህ ግራመር ቼከር የሚል አለ። ግራመር ቼከር ሰርች እያደረገ ነው፣ እየከፈተ ነው። ግራመር ቼከር ዘን ኢንተር ቴክስት ይላል። እዚህ ኢንተር ፔስት ኮንትሮል ፕላስ ቪ ኦር ደግሞ እዚህ ክሊክ አድርገን ፔስት ማለት እንችላለን። የምንፈልገውን ዶክመንት ፔስት አደረግ። መልካም ፕሮሰስ እያደረገ ነው። አሁን የግራመር ችግሮችን ያሳየናል፣ እናስተካክላለን ማለት ነው። እዚህ የምታዩት ከታች የሚሽከረከረው ከጨረሰ በኋላ ፊክስ ያደርግልናል ወይም ያስተካክልልናል ማለት ነው። መልካም። የምታዩት አሁን ሰርቬይንግ ኢኔብል ይላል። ምን መሆን አለበት? ኢኔብልስ ሲንጉላር ስለሆነ ኢኔብልስ የሚል መሆን አለበት ማለት ነው። ስለዚህ ይህን እንጠቀማለን። ትክክል ነው። ዚስ ዴታ አር ደን ዩዝ ፎር ኦፕሬሽን ሰች አስ ፕሪፔሪንግ የሚለውን ሙሉ ሴንቴንሱን እንደገና ላስተካክልልን የሚለኝ። ስለዚህ ይህን ያዚህ ከታች በአረንጓዴ የቀረበልን አማራጭ ዚስ ኢንፎርሜሽን ኢዝ ዘን ዩዝድ ቱ ፕሪፔር ፕላንስ ኤንድ ማፕስ የሚለው የተሻለ ግራማቲካል አሬንጅመንት ስለሆነ ይህን ክሊክ ሳደርገው ፊክስ አደረገ ማለት ነው። መልካም። እዚሁ ግራመር ቼከር ጋር እንዳለን ይህን ቴክስት ሴሌክት ስናደርገው የተስተካከለው ነው። ሴሌክት ማድረግ አይጠበቅብንም። እርግጥ ፓራፍሬዝ ብንለው በሌላ መልክ አሁን እዚሁ ያለን ፓራፍሬዝ ቴክስት ከዚህ ክሊክ ስናደርግ ፓራፍሬዝ ማድረግ እንችላለን። ግራማቲካሊ ኮሬክት የሆነውን ካስተካከልን በኋላ ፓራፍሬዝ ሲደረግ ወይም በሌላ መንገድ ሲገለጽ ይሄ ይሆናል ማለት ነው። መልካም። እስኪ ይህን ካደረግን በኋላ ሌላ ደግሞ ሰመራይዘርን እስኪ ቼክ እናድርግ። ሰመራይዘር ማለት ከፓራፍሬዘር ለየት የሚያደርገው አጭር በሆነ መንገድ እዚህ እንደምታዩት አሁን ይሄ ዶክመንት ከት ላድርገውና ሰመራይዘር ፔስት ላድርገው። ሰመራይዝ እዚህ ያለላችሁ ሰመራይዝ ክሊክ አደረጉ። ሰመራይዝን ክሊክ ሳደርገው በአጭር የሆነ ሴንቴንስ ነው የምጠብቀው። እንግዲህ በምን ያህል ሴንቴንስ እንደሚያስቀምጥልን እናያለን። ሰመራይዘር ኦኬ። እንደዚህ አይነት አማራጮች ይቀርቡልናል ማለት ነው። ሰመራይዝ አጭር በሆነ መንገድ እንደዚህ ሰመራይዝ ማድረግ እንችላለን። ሰመሪውን ፓራፍሬዝ ማድረግ እንፈልግ ደግሞ እንደገና ፓራፍሬዝ ሰመሪ እንደገና ሰመሪውን በሌላ መንገድ ሲገለጽ በዚህ መልክ ይህን ይሰጠናል። እናመሰግናለን። ይሄ እርግጠኛ ነኝ ቀለል ያለ ነገር ነው። ነገር ግን መረጃው ከሌላችሁ ወይም ጀማሪ ከሆናችሁ አለያም እንግሊዘኛ በተሻለ መንገድ እንጽፋለን በሚል ያን ያህል ትኩረት ላታደርጉበት ትችላላችሁ። ግን ብትጠቀሙበት አይከፋም። የፈለገ እንግሊዘኛ ፐርፌክት ብትሆኑ ሌላ አማራጭ ሀሳብ ሌላ ቀለል ያለ መንገድ ሲመጣ ደግሞ መጠቀም ጉዳት የለውም፣ አያሰንፍም። ምክንያቱም ግራመር ሲያስተካክል ስናይ በተሻለ መንገድ ግራመር ሲያስተካክል ካየን ልምድ እንወስዳለን እንጂ ጉዳት የለውም ማለት ነው። እናመሰግናለን። ይህ በጂኤስሲ የዩቲዩብ ቻናል የሚቀርብላችሁ ነው። ቀጣይ ሌሎች የሪሰርች ቱሎች ሲኖሩ ይዘን እንቀርባለን። አስተያየት ካላችሁ ስጡ። ላይክ፣ ሼር፣ ኮሜንት ማድረጋችሁ እንዳትረሱ። እናመሰግናለን።